سلام سلام ይህ ማያ ዩቲዩብ ነው የተለያየ አዝናኝና አስተማሪ ቪዲዮዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ سلام سلام እንዴት ናችሁ እንኳን ወደ ፍቅር ማድርጅት በሰላም መጣችሁ ይያልኩ ስለ ድርጅቱ ምንነትና የድርጅቱ ዋና አላማ ምን እንደሆነ ምን ላይ እንደሚሰራ ለ15 ደቂቃ ያክል ከኔ ጋር ቆይታ ይኖርናል በመጀመሪያ የፍቅር ማድ ምንድነው የሚለውን እናያለን የፍቅር ማድ ከስሙ ስንነሳ ፍቅር ማለት መተሳሰብ መረዳዳት መተጋገዝ ሲሆን ማድ ደግሞ በአንድነት በህብረት ምንቋደሰው ምግብ ነው ማለት ነው ስለዚህ ዋና አላማ ምንድነው በህብረት ሰርተን በህብረት እንደግ የተሻለ ቦታ አንድረስ ተብሎ የተመሰረተ ድርጅት ነው ወዳጅማመሩ ከመሄዳችን በፊት መጀመሪያ የሚጠይቀን ጥያቄ አለ ህልሙ ምንድነው ይለናል ህልማችሁ ተጨማሪ ገቢ ማግኘት ነው ወይ የገንዘብ ነፃነት ማግኘት ነው ወይ የቢዝነስ ባለቤት መሆን ነው ወይ እንዲሁም ጊዜ ነፃነት እንዲኖራችሁ ትፈልጋላችሁ ወይ ስብናችሁንስ ማሳደግ ትፈልጋላችሁ ብሎ ይጠይቀናል እነዚህንስ ነገር ለማሳካት ምን ያክል ዝግጁ ናችሁ ምን ያክልስ ዋጋ ለመክፈል ተዘጋጅታችኋል ብሎ ይጠይቀናል ሶ ከፍቅር ማድ ጋር ሆነን ስንሰራ እነዚህ ነገሮች ሁሉ እናገኛለን ተጨማሪ ገቢ እናገኛለን ገንዘብ ነፃነት እናገኛለን የቢዝነስ ባለቤት መሆንም እንችላለን ጊዜ ነፃነት እናገኛለን ያነስ ምናችን ማሳደግ እንችላለን ማለት ነው መልካም ከዚህ በመቀጠል የምናየው ስለ ድርጅቱ ወይም ስለ ፍቅር ማዕድ አጀማመር ይሆናል ማለት ነው የፍቅር ማዕድ ከተጀመረው በ2013 ዓመተ ምህረት ሐምሌ 11 መቀመጫውን አዳማ ከተማ አድርጎ የተመሰረተ ድርጅት ነው በተለያዩ ከተሞች በአሁን ሰዓት 5 እና ከዛ በላይ ቅርንጫፎችን ከፍቶ እየሰራ ይገኛል ባህር ዳር ላይ 40 ምንጭ እንዲሁም አዲስ አበባ ሁለት ኦፊሶች አሉት አዳማ ከተማ እንዲሁም በደብረ ብርሃንና ሐረር ከተማ ላይ ከፍቶ ይገኛል በአሁን ሰዓት ከ55000 በላይ ደንበኞች ያሉት ሲሆን ተጨማሪ ሴክ ታክስ ተመዝጋቢ የሆነ ነው አዋጭነቱ 100% ለደደር የማይቀርብ ነው ዋና ቢሮውም በአዳማ ከተማ ያደረገ ህጋዊ ሀገር በቀል ድርጅት ነው 14 ባለራዕይ ወጣቶች የመሰረቱ ድርጅት ነው ማለት ነው በመቀጠል የምናየው ከፍቅር ማዕድ ጋር ስንሰራ ምን እናገኛለን የሚሰጠን አገልግሎት ምንድን ነው የሚለውን እናያለን በዋነኝነት የፍቅር ማዕድ በአራት መሰረታዊ ነገሮች ላይ ይሰራል የመጀመሪያው ዘመናዊ ቁብ ላይ ነው የሚሰራው ዘመናዊ ቁብ ማለት ከዚህ በፊት የነበረው ባህላዊ ቁብ አለ ያንን ሐሳብ ወስዶ ዲጂታል ዘርግቶለት ሲስተም ገንብቶለት በአሁን ሰዓት 55000 እና ከዛ በላይ ቁብተኞችን ተጠቃሚዎች አድርጎ ይገኛል ሌላኛው ብድርና ቁጠባ ነው እዚሁ ሰርተን እዚሁ ቆጥበን እዚሁ ደግሞ የብድር አገልግሎት እናገኝበት ራሱን የቻለ ተቋም ነው ይሄኛው ደግሞ ሌላኛው የስልጣናዎች አሉት ድርጅቱ የተለያየ ቢዝነስ ማኔጅመንት እና እንዲሁም የተለያየ ስብና ግንባታ ስልጣናዎችን ይሰጣናል እንዲሁም 25 ፕሮጀክቶችን ነድፎ እየሰራ ይገኛል ሪል ስቴት ግንባታ ላይ ኢንተርኔት ቢዝነስ የሆኑ ግብይቶች ላይ እንዲሁም የተለያየ ኢምፖርት ኤክስፖርት ላይ ያሳተፈናል ማለት ነው እነዚህ በዋነኝነት ድርጅቱ የሚሰጠን አገልግሎቶች ናቸው ማለት ነው እስካሁን ድረስ እናያቸው የነበሩ የድርጅቱ አላማ ምን እንደሆነ እናገኛቸው አገልግሎቶች እንዲሁም እናገኛቸው ጥቅሞችን ነበር አሁን ደግሞ ድርጅቱ ላይ አባል ሆነን ለመስራት ከኛ ምን ይጠበቃል የሚለውን እናያለን አራት ኃላፊነቶች ይጠበቁብናል የመጀመሪያው መመዝገብ ነው ስንመዘገብ 500 ብር በድርጅቱ አካውንት እናስገባና ህጋዊ ደረሰኝ ወይም ህጋዊ ዕቁብ እንወስዳለን ከዛን ዕቁቡ መጣል ነው የተጀመረ ዕቁብ ላይ ስንገባ 2500 ብር ለተረኛ ቁጠኛ እንጥልና እንጀምራለን ማለት ነው ዘይን ሶስተኛ ለሁለት ሰዎች ሐሳቡ ማካፈል ይጠበቅብናል ባህላዊ ዕቁብ ላይ ምን አለ በየሳምንቱ በየወሩ የሚጣል ነገር አለ እዚህ ላይ የለም አንድ እንጥላለ ከዛን አብሮ ሊሰሩ የሚችሉ አብሮ ሊያድጉ ለሚችሉ ለሁለት ሰዎች ብቻ ሐሳቡን እናካፍላለን አራተኛ የአገልግሎት ክፍያ በአግባቡ መክፈል ነው ድርጅቱ 20000 60000 200000 የሚያስገኝ ሲስተም ዘርግቶልናል ለተጠቀምንበት በአግባቡ 5% ተቆራጭ እናደርጋለን ማለት ነው ለግንዛቤ ያክል መመዝገቢያ 500 ብር እንዲሁም የዕቁብ 2500 ብር መሆኑን እናሳውቃለን ኢኒሻል ካፒታል የሚያስፈልገን 3000 ብር መሆኑን እናሳውቃለን ማለት ነው ድረስ የድርጅቱን አላማ ምን እንደምናገኝ እንዲሁም የተለያዩ ጥቅሞችን እና እንዴት መመዝገብ እንዳለብን አይተናል አሁን ደግሞ እንመለከተው ከሶስቱ ዙሮች ውስጥ የመጀመሪያውን ዙር እንዴት እንደምናገኝ 20 ሺህ ብር እንዴት እንደምናገኝ እናያለን ማለት ነው መጀመሪያ ዙር ላይ አንተ ወይም አንቺ ስትመዘገቡ ማን ሆናችሁ ነው የምትመዘገቡት ዲ ሆናችሁ ነው የምትመዘገቡት ዲ ሆናችሁ ስትመዘገቡ በማስተር ነው የምትመዘገቡት በሲስተር ነው የምትመዘገቡት በሲስተር ስትመዘገቡ መጀመሪያ የሚጠበቅብን ምንድነው 500 ብር ህጋዊ ደረሰኝ እንቆርጣለን ህጋዊ ደረሰኝ ከቆረጥን በኋላ መዝገባው ይካሄዳል ከተመዘገብን በኋላ ለማን ነው እንደምንጥል 2500 ለማን እንደምንጥል ያሳየናል ሲስተም ላይ 2500 ምንጥለው ለማን ነው ለተረኛ ቁጠኛ ተረኛ ለሆነው ለ
ايه نو من تلالات مال لا ايه سن تلالات سو سيستم لاي جابانا ندقى بالات يارغا قدال سيستم لاي جابتو اكبروف يارغان المالنا اكبروف كارغا مبوالا انيا منهن عبال هون مالنا عبال كون بوالا كنيا من يتبقال لو لسووش عصاو ما كافلنا عبرو لي شروي مشلو عبرو يمسرات في اللاغو تلالاتشو لو لسووش عصاو من تاكافل لان سو بان تسري مزق والو سي مزق وو لما اندميتلو سيستم ياسا ياشوال لبي يتلالو مالنا لترينيو لبي يتلالو سو الناس دمو كتمزقوا كتقلقلوا والا بالكون والا لولت لولت سو حسابون يكفلالو بتمساساي هنيتا نزي بلا كل سوتش زي غاس انت يونالو اراد يونالو ارادتوچ دمو لمانو ميتلوت لترينياو لسي نو ميتلوت مالن الناس بتمساساي هنيتا لولت لولت سو حسابون سيكفلو سنت يونالو 8 يونالو زي 8توچ دمو لترينيا قبطنيا ل دي ويم لانتا يطللال مالن سيستمو اند عينت نو وليم وليم كان كانتا ل 3ኛው لونه سو اقو انديطالله سيستمو ያስገደዳል ማለት ነው። ስለዚህ 8ቶቹም 2500 2500 ሲጥሉልህ 8 ሲባዛ 2500 የመጀመሪያ ዙር 20 ሺህ ብር ተጨርሳለህ ማለት ነው። መልካም የመጀመሪያ ዙር 20 ሺህ ብር ጨርሳል። 20 ሺህ ብር ከጨረስክ በኋላ ሲስተሙ ምን ይሰጣል? ፍቃድ ይሰጣል። ወደ ቀጣይ ዙር ማደግ ትፈልጋለህ ወይስ እዚህ ላይ ማቆም? አይ ማቆም ፈልጋለሁ ካልክ 20 ሺህ ብሩን ይዘህ መውጣት ትችላለህ። ማደግ ፈልጋለሁ ስትል ግን ተቆራጭ ታረጋለህ። ስንት ነው ተቆራጭ የሚደረገው? 5% ነው። ከ20 ሺህ ብር ላይ 5% ተቆራጭ ይደረግ 19 ሺህ ብር ይቀርሃል። 1 ሺህ ብር ተቆራጭ ይደረጋል ማለት ነው። 19 ሺህ ብር አካውንት ላይ ያለ በሚጠቀምበት አካውንት ንግድ ባንክ ከሆነ ንግድ ባንክ፣ አዋሽ ባንክ ከሆነ አዋሽ ባንክ በአራት ባንኮች ይፈቀዳል። ጂቱ ዘይ 19 ሺህ ብር አካውንት ላይ ያለ ቁም ማሳደግ ፈልጋል ወለ ሁለተኛ ዙር በ7500 ብር ያድጋል ማለት ነው። 7500 ለማን ነው የምትለው? ለተረኛው ለኤ ስትልለት እጅ ላይ የተጣራ ባንደኛ ዙር እንዴ ይቀራል። 19 ሺህ ቀነ 7500 ወራዊ ገቢ በአንድ ወር ውስጥ 11500 የተጣራ ገቢ ታገኛለህ። ይሄ በአማካይ ነው አንድ ወር የተባለው እንጂ በሳምንት ሊልቅ ይችላል፣ በሁለት ሳምንት ሊልቅ ይችላል፣ በሶስት ሳምንትም ሊልቅ ይችላል። በአማካይ ግን በአንድ ወር ውስጥ 11500 ብሩን የተጣራ ገቢ ማግኘት ይችላል ማለት ነው። እሺ መልካም ቆቡ አቋረጥም ይከተላል። ወደ ሁለተኛ ዙር ያርጋል። በአንደኛ ዙር 11500 አግኝተናል። 7500 ደግሞ አሳደገናል። ለማን ይጣል ነው? ለኤ ነው ይጣል ነው። ለኤ ስንት ለለት? በተመሳሳይ ሁኔታ አሁንም ይከተላል። 8ቶቹ በተራቸው 20 ሺህ ብር ያገኛሉ። 20 ሺህ ብር ካገኙ በኋላ ለሁለተኛ ዙር ብለው 7500 7500 እያንዳንዳቸው ይጥላሉ። 7500 ሲባዛ በ8 ስንት ይሆናል? 60 ሺህ ብር በሁለተኛ ዙር እናገኛለን። 60 ሺህ ብር ካገኘን በኋላ አሁንም ሲስተሙ ፍቃድ ይሰጣናል። መቀጠል ወይስ እዚህ ላይ ማቆም? አይ መቀጠል ፈልጋለሁ ካል 3 ሺህ ብር ተቆራጭ እናረጋለን። የ60 ሺህ ብር 5% ማለት ነው። ስለዚህ 3 ሺህ ብር ተቆራጭ እናረጋ 57 ሺህ ብር እጃችን ላይ ወይም አካውንታችን ላይ አለ። ወደ 3ኛ ዙር ማሳደግ ስንፈልግ በ25 ሺህ ብር እቁቡን እናሳድገዋለን ማለት ነው። በ25 ሺህ ብር እቁቡን እናሳድጉ የተጣራ በሁለተኛ ዙር ስንት ይቀራናል? 32 ሺህ ብር የተጣራ እጃችን ላይ በሁለተኛ ዙር ይቀራናል ወይ ሁለተኛ ዙር የተጣራ ገቢያችን 32 ሺህ ብር ይሆናል ማለት ነው። መልካም እንግዲህ እቁቡ ቀጥሏል። ወደ 3ኛ ዙር አሳደገናል። በስንት ነው ያሳደግነው? በ25 ሺህ ብር ነው ያሳደግነው። 25 ሺህ ለማን ነው የምንጥለው? በተመሳሳይ ሁኔታ ለኤን እየጣልንለት ዘይን እዚህ ጋር ያሉት 8ቶቹም በተመሳሳይ ሁኔታ እኛ 25 ሺህ ብር እንደጣልነው እነሱም 60 ሺህ 60 ሺህ ያገኙ እያንዳንዳቸው ካገኙት ላይ ምን ያደርጋሉ? ወደ 3ኛ ዙር ያሳድጋሉ። በስንት ነው የሚያሳድጉት? በ25 ሺህ ብር ነው። ስለዚህ 25 ሺህ 8ቶቹም ይጥሉልናል። 8 ሲባዛ በ25 ሺህ የ3ኛው ዙር ላይ 200 ሺህ ብር እናገኛለን ማለት ነው። ይሄን 200 ሺህ ብር ካገኘን በኋላ ሲስተሙ አሁንም ፍቃድ ይሰጠናል። መቀጠል ወይስ እዚህ ላይ ማቆም ይለናል። መቀጠል ስንፈልግ 10 ሺህ ብር ተቆራጭ እናረጋለን ለተጠቀምንበት ለተገለገልንበት ማለት ነው። 10 ሺህ ብር ተቆራጭ እናረግ እጃችን ላይ የተጣራ በ3ኛ ዙር ስንት እናገኛለን? 190 ሺህ ብር ማለት ነው። በ3ቱም ዙር የተጣራ ገቢያችን ጠቅላላ 233500 ይመጣል። ማለትም 11500 ሲደመር 32000 ሲደመር በ3ኛ ዙር 190 ሺህ የተጣራ ገቢ 233500 ብር ይሆናል። ይሄንም እናገኘው በምን ያክል ጊዜ ነው? አማካኝ 3 ወር ውስጥ ነው። 3 ወር የተባለው ምንድነው? የራሱ ድርጅቱ ያስቀመጠው ስኬል ነው። በሁለት ወር ሊያልቅ ይችላል። ዘገየ ከተባለ በአራት ወር፣ በአምስት ወር፣ በስድስት ወር ሊያልቅ ይችላል። ዘይን 233500 አግኝተናል። እቁቡ ከዚህ በኋላ ይቀጥላል ወይስ አይቀጥልም የሚለው እኔ በጣም ተነጋግቼ እንድሰራ ያደረገኝና በጣም ደስ ብሎኝ እንድሰራ የሚያደርገኝ ከዚህ በኋላ ያለው ሲስተም ነው። በሳምንት 233500 የምናገኝበት ዲጂታል ሲስተም ነው ማለት ነው። እንዴት የሚለውን እናያለን። መልካም ዲ 233500 ብር ጨርሷል። 233500 ከጨረሰ በኋላ የመቀጠል ፍላጎት ካለ ምን እናረጋለን? ግዴታ እንዳድስ እንጀምራለን። እንዳድስ የሚጀምረው እንዴት ነው? ወደ አንደኛ ዙር ይመለሳል። 3ኛ ዙር ጨርሷል። ወደ አንደኛ ዙር ሲመለስ 2500 ብር ለኢ ጥሎለት ይጀምራል ማለት ነው። ዘይን ቀጣይም እነዚህ ልጆች እንደገና ለቢ ጥለው
ይጀምራሉ ሲጨርሱ እነዚህም ልጆች ለሲጥለው ይጀምራሉ እዚህ ጋር ያሉትም በተመሳሳይ ሁኔታ እንደገና ይጀምራሉ ማለት ነው ዘይን 2500 እንደገና 20000 የሚያገኝበት ሲስተም ነው ማለት ነው ከዛ 60000 ያገኛል ከዛ እንደገና 200000 ያገኛል እንደገና ምን ያረጋል ሮቴት ያረጋል ወይም ዙር ይፈጥራል ማለት ነው በዚህ ሰዓት በሶስት ወር ይፈጅ ነበርው ምን ይሆናል አንድ ሳምንት እንዲፈጅ ይገደላል ማለት ነው እንዴት የሚለውን እናያለን መጀመሪያ 2500 ይጥላል ዘይን 7500 ይጥላል ዘይን ስንት እንጥላለን 25000 እንጥላለን በድምሩ 35000 እንጥላለን 35000ን 3 ዙር የሚፈጅ ነበር ይሄን 3 ዙር በአንድ ጊዜ 35000ን መጣል የምንችልበት ሲስተም ነው ማለት እንዴት ነው 35000 እንጥለው በአንድ ጊዜ 233500 ነበርን ከነበረን ላይ 35000ን አንስቶ ለመጣል አይከብደንም ማለት ነው ስለዚህ 35000 ሲባዛ 8 ስንት ይሆናል 280000 ብር የተጣራ 233500 ብር ገቢ ያገኛል ይሄ በተመሳሳይ ሁኔታ እኛ 8 ናቸው 8 ሲባዛ 200 በ35000 233500 ብር ገቢ እናገኛለን ይሄ በሳምንት ውስጥ ነው የሚሆነው ማለት ነው ዘን ኔክስት ሳምንት ሌላ ኔክስት ሳምንት ሌላ ገቢ ኔክስት ሳምንት ሌላ ገቢ ያለ ወር አራት ሳምንት አለ አራት ሳምንት ሲባዛ 4 በ233500 ወደ 900 ምናምን ሺህ ብር በወራዊ ገቢ እናደርግበት ሲስተም መልካም እንግዲህ ስካውን ድረስ ለድርጅቱ ምንነት እያየን መጥተናል እዚህ ጋር ደግሞ ህጋዊ መረጃዎች አሉት የመጀመሪያው ንግድ ፍቃዱ እና ያለ ንግድ ፍቃዱ እንግዲህ የተመሰረተው አዳማ ከተማ ላይ ነው ይያቻለሁ በኦሮሚያ ክልላዊ መንግስት መስተዳድር ንግድ ቢሮ የተሰጠው የራሱ ንግድ ፍቃድ አለው እዚህ ጋር የድርጅቱ ስም አለ ዜግነት በኢትዮጵያ ተመዘገበ ነው ወይም ማስራት ባለራይ ወጣቶች የመሰረቱት ነው ሶ ከስራ አስኪያጆች ውስጥ ደግሞ የቦርድ መሪ ሆኖ የሚያገለግለው አቶ ብርሃኑ ብዙነት ለማ ይባላል ሶ ይሄ የንግድ ፍቃዱ ነው ማለት ነው እንዲሁም እዚህ ጋር አባሪ ሰርተፊኬት የተሰጠዋል በፌደራል ደረጃ አውቅና ያገኘበት የራሱ የሆነ ንግድ ፍቃዱ ነው ማለት ነው ይሄንንም በደንብ ቼክ ልታረጉት ይገባል ማለት ነው ሌላኛው የግብር ከፋይ መለያ ሰርተፊኬት አለው ራሱን የቻለ በተጨማሪ ሲክ ታክስ ተመዝጋቢ የሆነ የምስክር ወረቀት የተሰጠው ግብር ከፋይ መለያ ቁጥር አለች እዚህ ጋር ቼክ ማድረግ ትችላላችሁ ድርጅቱ ግብር የሚከፍልበት ነው ማለት ነው ሌላኛው ደግሞ እውቅና ያገኘበት ነው የባለቤትነት መብት የተሰጠው በኢትዮጵያ ምራዊ ንብረት ጽሕፈት ቤት የቅጅና ተዘማች መብቶች የሚያስገኝ ምስክር ወረቀት ተሰጥቶት እየሰራ ይገኛል የተሰጠበት ቀን ደግሞ 02/02/2014 ዓ.ም ተሰጥቶት በአሁን ሰዓት 1 አመት ከ7 ወር ገደማ አድርጎ እየሰራ ይገኛል ማለት ነው በቀጣይም ወደ ፍቅር ማድ ከተቀላቀላችሁ በኋላ ከጋበዛችሁ ሰው ስር እንዴት መመዝገብ እንደምትችሉ ሙሉ ቪዲዮ ስለምሰራ ቀጣይ ቪዲዮ እንዲደርሳችሁ ላይክ ሼር ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ